መለያ ይህ የሚተላለፍ አይደለም። የአምስተኛ ክፍል የተቀናጀ ሳይንስ የሬዲዮ ትምህርት ነው። የዝግጅት ቁጥር 25። ትምህርቱ ከጥቂት ሰከንዶች በኋላ ይቀጥላል። ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኤፍኤም 94.7 ትምህርት ሬዲዮ የሚተላለፍላችሁ የአምስተኛ ክፍል የተቀናጀ ሳይንስ ትምህርት ነው። በሬዲዮ ትምህርትና የአጠቃላይ አድማጮች ፕሮግራም ዝግጅት ንዑስ የሥራ ሂደት የቀረበ እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ተማሪዎች ባለፈው በዝግጅት 24 ስለ ሥርዓተ ፀሐይ ተምራችኋል። በትምህርቱም ሥርዓተ ፀሐይ በውስጡ ፀሐይን፣ መሬትንና ሌሎች አካላትን የያዘ ስብስብ መሆኑ፣ ፀሐይ የሥርዓተ ፀሐይ ማዕከል መሆኗን፣ ፀሐይ በሥርዓተ ፀሐይ የምትገኝ ትልቅ ኮከብ መሆኗን፣ አካሏ ከሃይድሮጅንና ሂሊየም ጋዞች ጥንቅር መገንባቱን በዝርዝር ተምራችኋል። በዛሬው በዝግጅት 25 ደግሞ ስለ ሥርዓተ ፀሐይ አካላት ትማራላችሁ። ተማሪዎች የሥርዓተ ፀሐይ አካላት ምንድን ናቸው? እስኪ እጃችሁን እያወጣችሁ መልሳችሁን ለክፍል መምራችሁ ተናገሩ። እባክዎትን መምህር የተማሪዎችን መልሶች ይቀበሏቸው። ተማሪዎች የሥርዓተ ፀሐይ አካላት የሚባሉት ፀሐይና በፀሐይ ዙሪያ የሚዞሩ ፕላኔቶች፣ ጨረቃዎች፣ ተወርዋሪ ኮከቦች፣ ጅራታም ኮከቦች ናቸው በማለት ከመለሳችሁ ትክክል ናችሁ። ፕላኔቶች በፀሐይ ስበት ኃይል ተይዘው በፀሐይ ዙሪያ የሚዞሩ አካላት ናቸው። ፕላኔቶች የራሳቸው ብርሃንና ሙቀት የሌላቸው በፀሐይ ዙሪያ የሚዞሩ አካላት ናቸው። ፕላኔቶችን በአይናችን ማየት የምንችለው ማታ ማታ ነው። ፕላኔቶች የሚታዩት የፀሐይ ብርሃን እላያቸው ላይ አርፎ ሲንጸባረቅ ነው። ሁሉም ፕላኔቶች በፀሐይ ዙሪያ የሚዞሩበት የራሳቸው መንገድ አላቸው። ይህ መንገዳቸው ደግሞ ምህዋር፣ በእንግሊዘኛ ኦርቢት በመባል ይታወቃል። ስለዚህም ፕላኔቶች ፀሐይን የሚዞሩት በየራሳቸው ምህዋር ላይ ነው። የፕላኔቶች ምህዋር ሞላላ ክብ ወይም ኤሊፕቲካል ቅርጽ አለው። ሁሉም ፕላኔቶች በፀሐይ ዙሪያ የሚዞሩት ከምዕራብ ወደ ምስራቅ አቅጣጫ ነው። ፕላኔቶች ለፀሐይ ካላቸው ቅርበት ወይንም ርቀት በመጠናቸው፣ ባላቸው የጨረቃ ብዛትና ፀሐይን ለመዞር በሚፈጅባቸው የጊዜ መጠን ይለያያሉ። ተማሪዎች እስኪ የምታውቋቸውን ፕላኔቶች እጃችሁን እያወጣችሁ ለክፍል መምራችሁ ተናገሩ። እባክዎትን መምህር የተማሪዎችን መልሶች ይቀበሏቸው። ተማሪዎች የፕላኔቶችን ስም ተናገራችሁ? መልካም። ሜርኩሪ፣ ቬኑስ፣ መሬት፣ ማርስ፣ ጁፒተር፣ ሳተርን፣ ኡራኖስና ኔፕቲዩን በማለት ከዘረዘራችሁ ትክክል ናችሁ። ተማሪዎች እስከ ቅርብ ዓመታት ድረስ ፕሉቶ የምትባል ዘጠነኛ ፕላኔት እንዳለች ይታመን ነበር። ነገር ግን የሥነ ፈለክ ተመራማሪዎች ባደረጉት ጥናት ፕሉቶ ከሌሎች ፕላኔቶች የምትለይባቸው በርካታ መገለጫዎች ስላሏት በፕላኔቶች ምድብ ውስጥ መቆጠር እንደሌለባት
ከስምምነት ላይ በመدرسአቸው በአሁኑ ወቅት የፕላኔቶች ቁጥር 8 መሆኑ ተቀባይነት አግኝቷል። ፕሉቶ፣ ኤርስ እና ሴርስ የተባሉ 3 በጣም ትናንሽ ፕላኔቶች በአዲስ ምድብ ለብቻቸው የሚቆጠሩ ፕላኔቶች ናቸው። ተማሪዎች ሜርኩሪ፣ ቬኑስ፣ መሬትና ማርስ ለፀሐይ ቅርበት ያላቸው ፕላኔቶች ናቸው። ጁፒተር፣ ሳተርን፣ ኡራኖስ እና ኔፕቲዩን ደግሞ በተቃራኒው ከፀሐይ ርቀው የሚገኙ ፕላኔቶች ናቸው። ከፕላኔቶች ሁሉ ለፀሐይ በጣም ቅርብ የሆነችው ሜርኩሪ ስትሆን ከፀሐይ በጣም ሩቅ የሆነችው ደግሞ ኔፕቲዩን ናት። ተማሪዎች ከፕላኔቶች መካከል ትልቁ ፕላኔት ጁፒተር ነው። የጁፒተር መጠን በዲያሜትር ሲገለጽ 139600 ኪሎ ሜትር ነው። ከፕላኔቶች በመጠን ትንሽ የሆነችው ሜርኩሪ ስትሆን ቀጥሎ ደግሞ ማርስ፣ ቬኑስ እና መሬት በቅደም ተከተላቸው መሰረት መጠናቸው እየጨመረ ይሄዳል። በሌላ አነጋገር አራቱ ፕላኔቶች ሜርኩሪ፣ ቬኑስ፣ መሬትና ማርስ ትንሽ ሲሆኑ ጁፒተር፣ ሳተርን፣ ኡራኖስ እና ኔፕቲዩን ደግሞ ትላልቅ ፕላኔቶች ናቸው። ቬነስና መሬት ያላቸው መጠን ተቀራራቢ በመሆኑ መንትያ ፕላኔቶች እየተባሉ ይጠራሉ። ከትላልቆቹ ፕላኔቶች መካከል ደግሞ ኡራኖስና ኔፕቲዩን ተቀራራቢ መጠን አላቸው። ተማሪዎች ለመሆኑ ከፕላኔቶች መካከል ባጭር ቀናት ውስጥ ፀሐይን የምትዞረው የትኛዋ ፕላኔት ናት? ከፕላኔቶች መካከል ባጭር ቀናት ውስጥ ፀሐይን የምትዞረው የትኛዋ ፕላኔት ናት? እስኪ እጃችሁን ያወጣችሁ መልሳችሁን ለክፍል መምራችሁ ተናገሩ። ባኮተን መምር የተማሪዎችን መልሶች ይቀበሏቸው። መልካም ተማሪዎች፣ ከፕላኔቶች መካከል ባጭር ቀናት ፀሐይን የምትዞረው ሜርኩሪ ናት በማለት ከመለሳችሁ ትክክል ናችሁ። ሜርኩሪ ፀሐይን ለመዞር የሚፈጅባት 88 ቀናት ብቻ ነው። ቬኑስ፣ መሬትና ማርስ ፀሐይን ለመዞር የሚፈጅባቸው ጊዜ በቀናት ይቆጠራል። ማርስ ፀሐይን ለመዞር መሬት ፀሐይን ለመዞር ከሚፈጅባት ጊዜ በእጥፍ ይበልጣል። በተቃራኒው ትላልቆቹ ከዋክብት ፀሐይን ለመዞር የሚፈጅባቸው ጊዜ በአመታት ይቆጠራል። ለምሳሌ ያህልም ኔፕቲዩን ፀሐይን ለመዞር የሚፈጅባት ጊዜ 165 አመታት ነው። ትናንሾቹ ፕላኔቶች ፀሐይን ለመዞር አጭር ጊዜ ሲወስድባቸው፣ ትላልቆቹ ፕላኔቶች ደግሞ ፀሐይን ለመዞር ረጅም ጊዜ ይወስድባቸዋል። ተማሪዎች ብዙ ጨረቃ ያላት ፕላኔት ሳተርን ናት። ሁሉም ፕላኔቶች ደግሞ ያላቸው የጨረቃ ብዛት ተመሳሳይ አይደለም። እንደውም ሜርኩሪ እና ቬነስ ምንም ጨረቃ የላቸውም። መሬት አንድ ጨረቃ ሲኖራት ማርስ ደግሞ ሁለት ጨረቃዎች አላት። ስለዚህም ትናንሽ ፕላኔቶች በጣም ዝቅተኛ የጨረቃ ብዛት አላቸው ማለት ነው። ትላልቆቹ ፕላኔቶች ደግሞ ከፍተኛ የጨረቃ ብዛት አላቸው። ለምሳሌ ሳተርን 20 ጨረቃ፣ ጁፒተር 16 ጨረቃ፣ ኡራኖስ 15፣ ኔፕቲዩን ደግሞ 8 ጨረቃ አላቸው። ጨረቃዎች በፕላኔቶች ዙሪያ ያለማቋረጥ ይዞራሉ። ጨረቃዎች የሚታዩት የፀሐይ ብርሃን በላያቸው ላይ አርፎ ሲንጸባረቅ ነው። ተማሪዎች ጅራታም ከዋክብት ምንድናቸው? እስኪ እጃችሁን እያወጣችሁ መልሳችሁን ለክፍል መምራችሁ ተናገሩ። እባክዎትን መምህር የተማሪዎችን መልሶች ይቀበሏቸው። ተማሪዎች ጅራታም ከዋክብት የበረዶ ቁርጥራጮች፣ የአቧራዎችና የጋዞች ድብልቆች ናቸው በማለት ከመለሳችሁ ትክክል ናችሁ። ጅራታም ከዋክብት ትናንሽ ራስና ረጅም ጅራት ያላቸው የስራተ ፀሐይ አካላት ናቸው። ጅራታም ኮከብን በፀሐይ ዙሪያ ስትዞር ለመጀመሪያ ጊዜ ተመለከተው እንግሊዛዊው ኤድሙን ሃሌይ ነበር። ሃሌይ በየ76 ዓመት የምትታየውን ጅራታም ኮከብ በመለየቱ ለኮከቧ የሃሌይ ኮከብ ወይም ሃሌይ ካም የሚል ስያሜ ተሰጥቷል።
የሰው ልጆች ባለጅራት ኮከብ ሲመለከቱ የዓለም ፍጻሜ ቀረበ እየመሰላቸው ሲደነግጡ ኖሯል። ጅራታም ኳክብት በፀሐይ ዙሪያ የሚዞሩበት ሞላላ ክብ መዋር አላቸው። ኳክብቱ ለፀሐይ ቅርበት ሲኖራቸው የፀሐይ ሙቀት በረዶውን ያተነዋል። በዚህን ጊዜ የሚቀሩት አቧራዎችና ጋዞች ሲነዱ ረጅም ጅራት ያበጃሉ። በዚህ የተነሳ ኳክብቱ ጅራታም ኳክብት ተብለው ይጠራሉ። ተማሪዎች፣ ተወርዋሪ ኳክብት በፀሐይ ዙሪያ የሚዞሩ ትናንሽ ተወርዋሪ የሥርዓተ ፀሐይ አካላት ናቸው። ተወርዋሪ ኳክብት በከፍተኛ ፍጥነት በርካታ ርቀት ይጓዛሉ። ኳክብቱ ወደ መሬት ሲቀርቡ በመሬት ስበት አማካኝነት ወደ ከባቢ አየር ይገባሉ። ወደ ከባቢ አየር ሲገቡ በሚፈጠረው ሰበቃም በከፍተኛ ብርሃን ነደው ይጠፋሉ። ኳክብቱ በፍጥነት ታይተውም ይጠፋሉ። አንዳንድ ጊዜ በከባቢ አየር ውስጥ ነደው ከመጥፋታቸው በፊት የእሳት ኳስ መስለው ወደ መሬት በመውረድ ከመሬት ጋር ይጋጫሉ። ይህ ወደ መሬት የሚወርደው የተወርዋሪ ኳክብት አካል ሜቴዮራይት ይባላል። ተማሪዎች፣ በመጨረሻም የዕለቱን ትምህርት ፍሬ ሐሳቦች ላስታውሳችሁ። ፕላኔቶች በፀሐይ ስበት ኃይል ተይዘው በፀሐይ ዙሪያ የሚዞሩ የሥርዓተ ፀሐይ አካላት መሆናቸውን፣ ፕላኔቶች የራሳቸው ሙቀትና ብርሃን የሌላቸው መሆኑን፣ ፕላኔቶች በፀሐይ ዙሪያ የሚዞሩበት የየራሳቸው ሞላላ ክብ ምህዋር እንዳላቸው፣ ፕላኔቶች ከፀሐይ ያላቸው ርቀት ወይንም ቅርበት፣ መጠናቸው፣ የጨረቃ ብዛታቸው እንዲሁም ፀሐይን ለመዞር የሚፈጅባቸው ጊዜ የተለያየ እንደሆነ፣ ፕሉቶ፣ ኤርስና ሴርስ በአዲስ ምድብ ለብቻቸው የሚቆጠሩ በጣም ትናንሽ ፕላኔቶች መሆናቸውን፣ ጅራታም ኳክብት የበረዶ ቁርጥራጮች፣ የአቧራዎችና የጋዝ ድብልቆች መሆናቸውን፣ ጅራታም ኳክብት ትናንሽ ራስና ረዥም ጅራት ያላቸው የሥርዓተ ፀሐይ አካላት እንደሆኑ፣ ተወርዋሪ ከዋክብት በፀሐይ ዙሪያ የሚዞሩ በከፍተኛ ፍጥነት በርካታ ርቀት የሚጓዙ ትናንሽ ተወርዋሪ የሥርዓተ ፀሐይ አካላት መሆናቸውን ተምራችኋል። ተማሪዎች፣ የዕለቱን ትምህርት ከማጠናቀቃችን በፊት ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሳችሁን ለክፍል መምህራችሁ ተናገሩ። እባክዎትን መምህር የተማሪዎችን መልሶች ይቀበሏቸው። ጥያቄ ቁጥር 1፣ መንታ ፕላኔቶች የሚባሉት የትኞቹ ፕላኔቶች ናቸው? መንታ ፕላኔቶች የሚባሉት የትኞቹ ፕላኔቶች ናቸው? ተማሪዎች፣ መንታ ፕላኔቶች የሚባሉት ቬነስና መሬት ናቸው በማለት ከመለሳችሁ ትክክል ናችሁ። ጥያቄ ቁጥር 2፣ ፀሐይን ለመዞር ረጅም ዓመታት የሚወስድባት የትኛዋ ፕላኔት ናት? ፀሐይን ለመዞር ረጅም ዓመታት የሚወስድባት የትኛዋ ፕላኔት ናት? ተማሪዎች፣ ፀሐይን ለመዞር 165 ዓመታት የሚወስድባት ፕላኔት ኔፕቲዩን ናት ካላችሁ በጣም ጎበዞች ናችሁ። እስኪ አሁን ደግሞ አንድ የመጨረሻ ጥያቄ ልጠይቃችሁ። የእሳት ኳስ መስሎ ወደ መሬት የሚወርደው የተወርዋሪ ከዋክብት አካል ምን ይባላል? የእሳት ኳስ መስሎ ወደ መሬት የሚወርደው የተወርዋሪ ከዋክብት አካል ምን ይባላል? ተማሪዎች፣ የእሳት ኳስ መስሎ ወደ መሬት የሚወርደው የተወርዋሪ ከዋክብት አካል ሜቴዮራይት ይባላል በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣
በቀጣይ ሳምንት የመሬት እንቅስቃሴ በሚለው የትምህርት ርዕስ እስከምንገናኝ ድረስ ደናሁኑ መምህር፣ ደናሁኑ ተማሪዎች፣ ደናሁኑ